ከኢትዮ 36 ኒውስ ቻናል ለተሰንበት ማምሻ ዜናዎችን ይዘናላችሁ ቅርበናል። በቅድሚያም ዋናና ዜናዎቻችን እናስደምጣችኋለን ምሬ ወዳጁንና እሱ የሚመራውን ጦር ብቻችንን አንችለውም ሲሉ የብልጽግና ወታደሮች ስለ ምሬ ወዳጁ እጀግነት በይፋ ተናግረዋል በምሬ ወዳጁ የሚመራው የምስራቅ አማራፋኖ ፋኖ ከፍተኛ ድል እያስመዘገበ ይገኛል በቀዳሚነት የምናደርሳችሁ መረጃችን ነው በመላው ምስራቅ አፍሪቃ እጅግ ተነባቢና ተወዳጅነት ያለው ኢስት አፍሪካን ሳምንታዊ ጋዜጣ እያሳለፍ ነው ባለ ነው የፈረንጆቹ 223 በባለፈው አንድ ዓመት የአብይ አህመድን የፖለቲካ ስርዓት ገምግማል የተነባቢው አፍሪካዊ ዘኢስት አፍሪካን ጋዜጣ ስለ አብይ አህመድ ምን የሚለውን መረጃ እናደርሳቸዋለን በዛሬ ዕለት በቡሬዳሞት ከተማ ከፍተኛ ውጊያ እየተካሄደ ስለመሆኑ ዛሬ ለተሁድ እኩለቀን የወጡት መረጃዎች ያመላከታሉ ስለዚህ የምናጋራቸው መረጃ ይኖራል የተገባልን ቃል ሳይፈጸም ካሳም ሳይሰጠን መሬታችን እየታረሰ ነው ይህ ውሉ የሆነው በገበታ ለትውልድ ፕሮጀክት በሚባለው የአብይ አህመድ ፕሮጀክት ነው ሲሉ የሐይቅ ከተማ አርሶአደሮች አቤቱታቸውን እያሰሙ ነው የሚሰማ ንግን አጥተናል እባካችሁ ድምጽ ሆኖን ብሯል ስለዚህም የደረሰን መረጃ አለም በተለያዩ የሀገራችን ክፍሎች በተለይ ደግሞ በአማራ ክልል እየታፈሱ ያሉ ወጣቶች ወደ ብርሸለቆ ወታደራዊ ማሰልጠኛ እየገቡ ስለመሆኑ ዛሬ ማምሻውን የደረሰን መረጃ ያመላክታል ስለዚህም የደረሰን መረጃ አለም ሰላም ጠናስትልን እንደምናመሽታቸኋል የተወደዳችሁና የተከበራችሁ የኢትዮ ስድስት ኒውስ ቻናል ቤተሰቦቻችን እነሆ ማምሻ የደረሱልን አቤት ያልናቸውን ዜናዎቻችን ይዘንላችሁ ቀርበናል ከምሽት ዜናዎቻችን ጋር አብራችሁን ቆዩም ኢትዮ 36 ትንሽ ቻናል ሰብስክራይብ ላይክ ኮሜንት ስታደርጉን እለታዊ መረጃዎች በየቀኑ ወደ እናንተ የሚደርሱ ይሆናል ስለዚህም ሰብስክራይብ በማድረግ ቤተሰቦቻችን ይሁኑ በመላው አፍሪካ በተለይ ደግሞ በምስራቅ አፍሪካ ቀጠና ሀገራት እጅግ ተነባቢና ተወዳጅነት ያለው ኢስት አፍሪካን የተባለው ሳምንታዊ ጋዜጣ እየተሸኘ ባለው በፈረንጆቹ 223 በባለፈው አንድ ዓመት የነበረውን የአብይ አህመድን የፖለቲካ ሁኔታ ገምግሟል አስገራሚ ነገርም አስነብቧል ተነባቢው ጋዜጣ ስለ አሸባሪውና ስለ ዘረኛው አብይ አህመድ የሚከተለውን ዛሬ አስነብባል በቀመጫ ኬንያ ያደረገው ዘ ኢስት አፍሪካን የተባለው ተነባቢ ሳምንታዊ ጋዜጣ ስለ አሸባሪውና ዘረኛው አብይ አህመድ ሁለንተናዊ የመሪነት ውድቀትና በተገባደደው የፈረንጆቹ አመት ስለ ኢትዮጵያ የቁልቁለት ጉዞ በሰፊ አትቷል ጋዜጣው በፊት ገጹ አሸባሪውንና ዘረኛውን ሰው በላ አብይ አህመድን ከፊት አስቀምጦ ከኋላው በአቧራ የሸፈነ ተስፋ የቆረጠ ወታደርና ታንክ ይታያል ጋዜጣውን ገለጥ አድርገው ወደ ውስጥ ሲገባ ደግሞ አብይ አህመድ አንገቱን አቀርቅሮ ይታያል በጋዜጣው ያሉ ምስሎች እኚህ ሆኖ አለ የሚለውን ደግሞ ሰዎቻች በአዲስ አንቀጽ እንደዚህ ያስነብባል ዘስ አፍሪካ ጋዜጣ እየተገባደደ ያለው የፈረንጆቹ አዲስ አመት ለኢትዮጵያ መጥፎ አመት ነበር ሲል ይጀምርና መገለጫዎቹንም አብራራት ይቀጥላል ሀገሪቱ ኢትዮጵያ ማለቱ ነው እጅግ ዝቅተኛ ውጭ ምንዛሬ መጠባበቂያ እንዳላት ባለ ሁለት አሀዝ የዋጋ ግሽበት ወይም የኑሮ ውድነት ምክንያት ህዝቡን የሚላስ የሚቀመስ እያሳጣው እንደሆነ እጅግ ከፍተኛ ውጭ ዳ እንዳለባት ያብራራ ና አለም አቀፍ የኢኮኖሚ አማካሪዎች ኢትዮጵያ ብድር ወለደን እንኳን መክፈል አለመቻሏን መሰረት አድርገው ከፍተኛ ኢኮኖሚ ቀውስ ሊያጋጥማት ጫፍ ላይ ደርሳለች ማለታቸውን ያትታል አላዋቂዎች ላይ የወደቀችውን ሀገር ይዘዋት እየወደቁ ነው ሲል ይህ ዘኢስት አፍሪካን የተባለው ሳምንታዊ ጋዜጣ አስነብቧል ርዕስ አንቀጹም ባድየር ፎር ኢትዮጵያን ሲል ነው የጀመረው እንደተባለውም በመላ ኢትዮጵያውያን እጅግ ከፍተኛ ረሃብ ጦርነት ስደት ማፈናቀል አፈና የዜጎች ማህበራዊ ቀውስ መናጋት ሁሉ እየተሸኘ ባለው በፈረኞቹ 23 ዓመት ውስጥ የታየ እጅግ ትልቅ ሀገራዊ ኪሰራ እንደሆነም ከኛም አልፎ አለም አቀፍ ሚዲያዎቹ እየዘገቡት ይገኛሉ ዛሬ ኩራ ቀን ዕለተ መረጃ መሰረት አማገደኑ ወራሪውና አምባገነኑ የአብይ ሐመድ ሰራዊት በጎጃም ቡሬ ዳሞት ከፍተኛ ጦርነት መክፈቱ ተሰምቷል ከቡሬ 15 ኪሎ ሜትር ርቀት ደርቋ ከተማ ላይ ጠላት በከባድ መሳሪያ ታገዘ ውጃ ከፍቷል የተባለው ይህንን ተከትለውም ጀግኖች የአምራ ህዝብ ኃይል ፋኖ ኃይል የጥላትን ኃይል በቁረጣ እየወቁት ይገኛሉን የተባለው በትሊሊና በአሽፋ በኩልም ሌላ ጠላት እየመጣ ስለመሆኑ ከሰዓታት በፊት የወጡ መረጃዎች አመላክታሉ ከቦሩም የገባው ጥላት እንዳይወጣ በመንገድ ላይ ያለውም ጥላት ለጥላት ኃይል ጉልበት እንዳይሆን የትልሌ የሚጓዘውን ኃይል በቆረጣ እንዲያስቀሩት እንደዚሁም በቡሬ አዋሳኝ የሚገኙ ኃይሎችም እንዲሰሙ መልእክቱ በአስቸኳይ ይዳረስ ተብሏል ኢትዮ 36 ኒዎች ቻላልም መልእክቱ ለመላው አካባቢው ህዝብ ደርስ ዘንድ ላይክ ሼር ኮሜንት አደርጉት ዘንድ በአክብሮት ትጋብዛለች ካሳ ሳይተላለፍልን መሬታችን ተረሰ የተገባልን ቃል ሳይፈጸም መሬታችን ተወረሰ ሲሉ በሀይቅ ከተማ አርሶ አደሮች አቤቱታቸውን እያሰሙ ነው ካሳ ሳይተላለፍልን መሬታችንን ብልጽግና ወሰደብን ገበታ ለትውልድ ፕሮጀክት በሚባለው የአብይ አህመድ አዲስና ጥፊ ፕሮጀክት ከይዞታቸው የሚነሱ የሀይቅ ከተማ አርሶ አደሮች ናቸው ይህን ያሉት ይህ ከተማ አስተዳደር በበኩሉ ከአካባቢው ለሚነሱ 231 ደርሶ አደሮች የተመደበው 235 ሚሊዮን ብር እንደተላለፈለት ና ገንዘቡን ለተነሾቹ ገቢ እንደሚያደርግ ገልጦ ነበር ቀዳሚው በገበታላ ሀገር ስር የተካተተውና ና በጣና ሀይቅ መራባዊ ዳርቻ ላይ የሚገነባው የጎርጎራ ፕሮጀክት ሲሆን ሌላኛው ፕሮጀክት ደግሞ ገበታ ለትውልድ ስር የሚገኘው የሎጎ ሀይቅ ፕሮጀክት ነው ተብሏል በደቡብ ወሎ ዞን ተወለደሬ ወረዳ ከሀይቅ ከተማ 3 ኪሎ ሜትር ገደማ ርቀት ላይ የሚገኘው ይህ ፕሮጀክት በ136 ሄክታር ምሬት ላይ የሚያርፍ እንደሆነ የሀይቅ ከተማ ከንቲባ አቶ ከደር መሐመድ ለቢቢሲ ተናግረው ነበረ። አቶ ከደር እንደሚገልጹት በሎጎ ሀይቅ ዳርቻ ላይ የሚገነባው ይህ ፕሮጀክት ሊጀመር በዝግጅት ላይ ነው ብለዋል የሀይቅ ከተማ አስተዳደር ለዚህ ፕሮጀክት ግንባታ የሚውል ነጻ መሬት እንዲያዘጋጅ ኃላፊነት እንደተሰጠው የሚናገሩት ከንቲባው ፕሮጀክቱ እስካሁን ያልተጀመረው በፕሮጀክቱ ምክንያት ከይዞታቸው ለሚነሱ አርሶ አደሮች ካሳ ለመክፈል ጥናት እየተደረገ ስለነበረ መሆኑን አስረድቷል በፌደራል መንግስት ለሚገነባው ከይዞታቸው ለሚነሱ ግለሰቦች ካሳ መክፈል ኃላፊነቱ በክልሉ መንግስት ላይ መውደቁንም አስረድቷል አቶ ክድር በዚህ ፕሮጀክት ምክንያት ለሚነሱ ለአርሶ አደሮች ዘላቂ ካሳ መስጠት አስፈላጊ ስለሆነ መመሪያን መስረት ባደረገ መንገድ ጥናቱ ተጠንቶ በጀቱ ጸድቋል ሲሉ የካሳ በጀቱ መጽደቁን አስረድቷል ነገር ግን የእርሻ መሬታችን የተቀሙ አርሶ አደሮቹ እስካሁን ድረስ የተገባልን ቃል አልተሰጠንም ይኸው መሬት አልባሆነን በችግር ላይ እንገኛለን ሲሉ አቤቶታችን እያቀረቡ ነው ከጀግኖቹ መፍለቂያ ከጀግኖቹ ምድርከ ወደ ምስራቅ አማራ ፋኑ ዛሬ የደረሰነ መረጃ አለ የብልጽግና ሥራውት ምሬ ወዳጁንና በሱ ስር ያለውን ጦር ብቻችንን አልቻልነውም ስሉ በስለ ምሬ ወዳጆ ጀግንነት በይፋ ተናግሯል ዛሬ ለኢትዮ 36 ኒውስ ቻናል በደረሰበት መረጃ መሰረት ወርካው ምሬ ወዳጆ የተመረው ዘመቻጃው ሳይ አማራ ፋኑ ታላቅ ጀብ ዲፈጸመበት ትጥቁን ያጠናከረበት የበላይነቱን ያረጋገጠበት አማራ ከውጭ እስከ ሀገር ውስጥ አንድነቱን ያሳየበት የአማራ ብርቱ ክንዴታ የታየበት እስረኞች የተፈቱበት ነ መቻሉን ያረጋገጠበት ጀግንነቱን ያስመሰከረበት ነው ተብሏል የምስራቅ ማራፋኖ አፋኖ በአርካምሬ ወዳጆ በሚመራው ጃውሳ ጃውሳ ድልና ተጋድሎ በወሎ ግንባር ከሰሞኑ ቀጥሏል ዛሬም ግራና ዙሪያ ፋጁ ሊብሶ ቦከክሳ ጃራ ድልድይ የምስራቅ አማራ ፋኖ ባለ ሽርጡ ብርጌዴ ፋሽስቱ አብይ አህመድን ሰራዊት አፈርድም ያስልሶታል ነው የተባለም በዚህም ግንባር የጠላት ሀይል ሰባት የተማረከ ሲሆን ከሀያ የሚበልጥ ከጥቅም ውጭ ይሆናል በጠቅላላው ሀያ ሁለት የጦር መሳሪያ ገቢ ሲሆን ጠላትም አንድ ኮር ወይም ሶስት ክፍለ ጦር ካልተጨመረልን ምሬ ወዳጁን የሚባለውንና በሱስር ያለውን ጦር አልቻልንም በማለት ወደ ጭፍራ እየፈረጠጠ ይገኛል ነው ትራቃ አማራፋ ነው ዝም አሳምኖ ብርጌድ ሀውጃኖ ብርጌድ ወርጌሳ አካባቢ የሚንቀሳቀሰው ታጠቅ ብርጌድ እንደዚሁም ቆቦ ዙሪያ የሚንቀሳቀሰው ዞብል አምባ ብርጌድ ና ግዳን እንደዚሁም ተኩሎሽ የሚንቀሳቀሰው በርሀኛው ብርጌድ ጊራና ና አካባቢው ባለሽርጡ ብርጌድ በጋራ በመሆን የጠላትን ሀይል እየለበለቡት ይገኛሉ ጦርነትም እስከ ዛሬ ሁድ ማምሻ ድረስ እንደዘለቀ ነው ለኢትዮ ስድስት ኒውስ ቻናል የደረሰው መረጃ ያመላክተው ዛሬ በወጣው መረጃ መሰረት የአብይ አህመድ ድሮኖች በቤተ ክርስቲያን ቅጽር ግቢ በፈጸሙት ጥቃት ንጹሐን መሞታቸውን ሮይተርስ ዛሬ አስነብቧል ከአዲስ አበባ በስተ ሰሜን ምዕራብ 200 ኪሎ ሜትር ግድም በኦሮሚያ ክልል ሆሮ ጉድሮ ለጋ ዞን የባሮ ሙሉ ግንጌል ቤተ ክርስቲያን ቅጽር ግቢ ሰኞ ለት የድሮን ጥቃት ተፈጽሞ 8 ሰዎች መገደላቸውን ሮይተርስ የዜና ምንጭ ዛሬ ዘግቧል በጥቃቱ አምስት መቁስላቸውንም የዜና ምንጩ አክሏል ዶች በሌ በዞኑ ልዩ ስሙ ባሮ በሚባል ስፍራ ሰኞ ለት የእምነት ተቋም ላይ ተፈጸመ በተባለ የሰው አልባ ጤያራ ወይም ድሮን ጥቃት በትንሹ ስምንት ሰዎች መገደላቸውን ዘግቦ ነበር የድሮን ጥቃቱ የተፈጸመው በቤተ ክርስቲያኑ ቅዝር ግቢ ከመስክ ላይ በቆሎ በሚሰበስቡ ሰዎች ላይ መሆኑን ሮይተርስ ሁለት የን ማኞች ና አንድ የፖለቲካ ፓርቲን ጠቅሶ ዛሬ ዘግቧል ስለ ጥቃቱ የተጠየቁት የመንግስት ቃል አቀባይ ለገሰት ፍጹም አስት ነው ማለታቸውንም ሮይተርስ የዜና ምንጭ አክሎ ዘግቧል በሰው በሰዋል ያራ ተገደሉ ከተባሉት አምስት ሰዎች መካከል ሁለቱ ዲያቆናት ሁለቱ የቤተ ክርስቲያናቱ ኪቦርድ ተጫዋቾችና አንድ ዘማሪ ይገኙበታል ብሏል ሮይተርስ ዛሬ ለዓለም አቀፉ ማህበረሰብ ባስነበበው ዘገባው አብይ አህመድ ና ጀሌዎቹ በኢትዮጵያ ህዝብ ላይ ና በተለይ ደግሞ በአማራ ህዝብ ላይ እየፈጸሙ ያሉት የዘር ጭፍጨፋ ባለም አቀፉ መድረክ እየታወቀ ፀሐይ እየሞቀው ይገኛል በመጨረሻም በተለያዩ ከተሞች የታፈሱ ወጣቶች ወደ ብርሸለቆ ወታደራዊ ማሰልጠኛ ካምፕ እያስገባቸው ስለመሆኑ ዛሬ ኢትዮ 36 ኒውስ ቻናል የደረሳት መረጃ መለክታል። በስራ አውቶቡስ የተጫኑ ወጣቶች ከኋላም ከፊትም በመከላከያ ታጅበው በዛሬ ሁለት እንጅባረን አልፈው እየሄዱ እንዳሉ ታውቋል እንደ መረጃ ምንጮች ከሆነ ከየከተሞች የታፈሱ ወጣቶች ወደ ብርሸለቆ ወታደራዊ ማሰልጠኛ እያስገባቸው ነውም ተብሏል በአካባቢ የሚገኙ ፋናዎች እነዚህን ተገደ የሚገብ ወጣቶችን እንዲያስፈቷቸው መልእክቱ ይዳረስ ዘንድም ሁሉም ማራዊ የሆነ ሁሉ ሁሉ ወገኑ ተቆርቋሪ የሆነ ሁሉ የነዚህ ወጣት ወደ ሰዓት መግባት የሚያሳስበው ኢትዮጵያ ሁሉ ይህን መልእክት የሰማ ያየ ሁሉ ሼር እንዲያደርገው ጥብቅ መልእክት ተላልፏል የተወደዳችሁን ያተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ሆ ለታሳስ 21 2016 ዓ ም ለለተ ሁድ ማምሻ ያዝናችሁ አባይት ዜናዎቻችን እነዚህን ይመስሉ ነበረ ከመረጃዎቻችን ጋር ቆይታ ስላደረጋችሁ እጅግ እናመሰግናለን ኢትዮ 36 ኒውስ ቻናልን ሰብስክራይብ አድርጉ በነገው የዜና ዘገባችን እስከምንገናኝ በቸር